ጀግንነት ማለት የፍርሃት አለመኖር ሳይሆን በፍርሃት ላይ ማሸነፍ እንደሆነ ተመሪያለሁ። ጎበዝ ሰው ማለት የማይፈራ ሰው አይደለም ፍርሃቱን የሚያሸንፍ እንጂ። ይህንን ያሉት ታላቁ ኔልሰን ማንዴላ ናቸው። ፍርሃት ከተሰኘው ስሜት ውጪ ውለን የማደራችን ጉዳይ እጅጉን አጠራጣሪ ነው። ምክንያቱም ጉዳት ከመያስከትሉብን ሁኔታዎች ራሳችንን ለማግለልም ሆነ ለመጠበቅ የምንችለው የፍርሃት ስሜት ከሚሰጠን ቀይ መብራት ማስጠንቀቂያ የተነሳ ስለሆነ ነው። ይህ የፍርሃት ወዳጅነት ገጽታ ነው። አዎ ፍርሃትም የወዳጅነት ባህሪ ያለው የጥላትነትም ባህሪ ያለው። ከዚህ በተቃራኒ ግን የፍርሃት ጥላትነት የሚገለጥበት ሌላም ገጽታ አለ። ፍርሃት ጠርዙ ላይ ሲደርስና መንቀሳቀስ እስከማንችል ድረስ ሲቆጣጥረን ፍርሃት እንደ ጥላት ይሆናል። የዚህ የጤና ቢስና በቁጥጥር ስር ያልዋለ ፍርሃት ሰለባ ከመሆን የሚመጡ ዘርፈ ብዙ ጠንቆች አሉ። ከዚህም ይሰውረን ነው የሚባለው። ከጤንነት አንጻር ስናየው አዎንታዊ ሐሳቦችን ማስተላለፍ ቀናችንን በጉጉት የመጋፈጥ ጥሩ ስሜት እንደሚሰጡን ሁሉ አሉታዊ ሐሳቦች ፍርሃትን ጨምሮ የሰውነትን በሽታ የመከላከል አቅም ያዳክማል፣ የደም ግፊትን ይጨምራል፣ በአጠቃላይ ስሜታችን ላይ ጫናንና የድካምን ስሜት ያከማቻሉ። ይህም እንኳን ለሕይወታችን ለቀናችንም የሚያዘልቀን አይደለም። ከሐሳብ የመፍጠር ብቃት አንጻር ስንመለከተው ደግሞ ስለ አንድ በሽታ የሚኖረን ከፍተኛ ፍርሃትና ጭንቀት ያንኑ በሽታ እንዲከሰት የማድረግ ብቃት እንዳለው ይታመናል። ለምሳሌ የአጠቃላይ ሕክምና ተማሪዎችና የስነ ልቦና ሕክምና ተማሪዎች በማጥናት ላይ በሚገኙት የህመም ስሜት አንጻር ከፍተኛ ፍርሃት ካለባቸው ያንኑ በሽታ የማዳበርና የማግኘት ሁኔታ እንደሚታይባቸው ጥናቶች ይጠቁማሉ። ሶስተኛው መቀበል የሌለብንን ከመቀበል አንጻር ይሆናል። ለምሳሌ አንድ ሰው ያለበት የሳል ህመም የሳምባ ነቀርሳ እንደሆነ አጥብቆ የሚፈራ ከሆነና ከምርመራ በኋላ የተገኘው ውጤት ኢንፍሉዌንዛ እንደሆነ ሲሰማ በደስታ የኢንፍሉዌንዛን ህመም ማስተናገድ ይጀምራል። ከፈራው ነገር በማምለጡ ምክንያት አእምሮውና አንጎሉ ለቀረው የአካል ክፍሉ ሊቀበለው የማይገባውን አናሳ የተባለ በሽታ በደስታና ሳይቋቋመው እንዲያስተናግደው መልእክት ያስተላልፋል ማለት ነው። ሌላው ከእቅድና ከራዕይ አንጻር ነው። ለምሳሌ ሰዎች የጠና ህመም እንዳለባቸው ወይም አንድ ነገር እንደሚደርስባቸው በማሰብ ሲፈሩ የረጅም ርቀት እቅድ ከማውጣት ይገታሉ። ራስን አስመልክቶ፣ ትምህርትን አስመልክቶ፣ የፍቅር ህይወትን አስመልክቶ፣ ቤተሰብን እንዲሁም ሌሎችን ሰዎች በህይወታቸው ሊከታተሏቸው የሚገቡ ወሳኝ አቅጣጫዎችን አስመልክቶ እቅድ ከማውጣት በመቆጠብ የተቆለፈ ህይወት ይዘው ይጓዛሉ። ይህኛው ፍርሃት እጅጉን መጥፎ ነው። ከሰላምና ከመረጋጋት አንጻር ቢታይ ደግሞ በፍርሃትና በመሰል አሉታዊ ስሜቶች ድባብ ውስጥ መኖር እጅግ አስጨናቂ የኑሮ ዘይቤ ነው። ምስጢሩ የገባቸው ሰዎች ያለባቸውን ስጋት ለማሸነፍ የሚችሉትን ካደረጉ በኋላ ከአቅማቸው በላይ በሆነውና እርግጠኛ ባልሆኑበት ነገር ላይ ከመጨነቅ ራሳቸውን ይጠብቃሉ። የፍርሃትን አያያዝ ያልተገነዘቡት ደግሞ መሽቶ እስከሚነጋ ሲገላበጡ፣ ነግቶ እስኪመሽ ደግሞም ሲሯሯጡና ሲጨነቁ ይከርማሉ። በእንቅልፋቸውም ሰላም የላቸውም። አሁንም ከዚህ ይሰውረን። የዚህ ማምለጫው ግን ፍርሃትን እንደ ወዳጅ መያዝ እንጂ ፍርሃትን እንደ ጠላት መቆራኘት አይደለም። ሳትፈሩ አሉ። ሰናይ ቀን።